ምን ከኔ ጋር ዛሬ ጥቂት ደቂቃ ምን በጣም የምታውቁትን የእግዚአብሔርን ቃል ነው ኤርሚያስ 29 በጣም የሚወደድ የመጽሐፍ ቅዱስ ክፍላችን ነው ኤርሚያስ 29 ከቁጥር 1 እስከ 14 እና አንዳንድ ነገሮችን አይተን በኋላም ጥቂት ደቂቃ ስለምንፈልግ በአጭሩ ነገሬን አድርጌ ለመጨረስ ሞክራለሁ በምርኮ ላሉት የተላከ ደብዳቤ ይላል አዲሱ መደበኛ ትርጉም ነቢዩ ኤርሚያስ በምርኮ ተወስደው በህይወት ለቀሩት ሽማግሌዎች ለካህናቱ ለነቢያቱና ናቡከደነጾር ከኢየሩሳሌም ወደ ባቢሎን ማርኮ ለወሰዳቸው ህዝብ ሁሉ የላከው የደብዳቤ ቃል ይህ ነው ይህም የሆነው ንጉሱ ኢኮንያን እትጌቱ እናቱ የቤተመንግስቱ መንግስቱ የይሁዳና የኢየሩሳሌም መሪዎች አናጺዎችና ብረት ቀጭቃጮች ተማርከው ከኢየሩሳሌም ከተወሰዱ በኋላ ነበር ደብዳቤውንም ከይሁዳ ንጉስ ከሴዴቅያስ ወደ ባቢሎን ንጉስ ወደ ናቡከደነጾር በተላኩት መልእክተኞች በሳፋን ልጅ ቤልአሳና በኬልቅያስ ልጅ በገማሪያ እጅ ላከው ደብዳቤውም እንዲህ የሚል ነበር የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረካቸው ሁሉ እንዲህ ይላል ቤት ሰርታችሁ ተቀመጡ አትክልት ተክላችሁ ፍሬውም ብሉ አግብታቹ ወንዶችና ሴት ልጆችን ውለዱ ወንዶች ልጆቻችሁንና ሴት ልጆቻችሁን አጋቡ እነርሱንም ወንዶችና ሴት ልጆችን ይውለዱ ቁጥራችሁም በዚያ ምድር ይብዛ እንጂ አይነስ ተማርካችሁ ለሄዳችሁባት ከተማ ሰላምና ብልፅግናን እሹ ወደ እግዚአብሔር ጸልዩላት ምክንያቱም እርሷ በትበለጽግ እናንተም ትበለጽጋላችሁ አዲሱ በደመኛ ትርጉም ቁጥር ሰባት ላይ ትንሽ ከባድ ነው በኋላ እናስተካክለዋለን የእስራኤል አምላክ የስራዊት ጌታ እግዚአብሔም በእርግጥ እንዲ ይላልና በመካከላችሁ ያሉት ነቢያትና ጠንቋዮች አያታሏችሁ የሚያልሙላችሁንም ህል አትስሙ ጠንቋዮች ብሎ አትስሙ ነው ያለው በስሜ ሀሰተኛ ትንቢት ይነግሯቸዋል እንጂ እኔ አላኳቸውም ይላል እግዚአብሔር እግዚአብሔር እንዲህ ይላል ሰባ ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችኋለሁ ወደዚህም ስፍራ ልመልሳችሁ የገባውላችሁን መልካሚቱን ቃሌ እፈጽምላችኋለሁ ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር እቅዱም ፍጻሜና የአማረ ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም እናንተም ትጠሩኛላችሁ ቀርባችሁ ወደ እኔ ትጸልያላችሁ እኔም እሰማችኋለሁ እናንተም ትፈልጉኛላችሁ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ እኔም እገኝላችኋለሁ ይላል እግዚአብሔር ከምርኮም እመልሳችኋለሁ እናንተም ከበተንሁበት ሀገርና ስፍራ ሁሉ እመልሳቸዋለሁ ይላል እግዚአብሔር በምርኮ ምክንያት ወደ ወደ ምድር እመልሳቸዋለሁ ከቁጥር 1 እስከ 14 እኔ ዛሬ ለማቀርበው መልእክት ብዙም ለርዕስ አልተጨነኩም ግን እንደው ሀሳቡን ለመያዝ ካስፈለገ በዚያም ስፍራ ሰላም እንሹ በሚል መልእክት ማስገለግላችሁ በዚያም ስፍራ ሰላም እንሹ በሚል ምናልባት ኤርሚያስ አንዱ ቁጥር ብቻ በተደጋጋሚ ምናልባት የብዙ ክርስቲያኖች በጣም ተወዳጅ ጥቅስ ኤርሚያስ 29 11 ነው እንኳን ጥቅስ አስራዎቹ ቤት እያሉ ነው በቃል የማቀው ለእናንተ የማስባትን ሀሳብ እኔ ያውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደል ሸምድደ ነው ያደግ ነው ስለዚህ በጣም የሚታወቅ ፖፕላር የሆነ ጥቅስ ነው አንፎርቹኔትሊ ግን በጣም ከአውዱ ውጪ በተደጋጋሚ የሚጠቀስ ጥቅስ ቢኖር የተጨቆኑ ጥቅሶች እንደሚባሉት ማለት ነው መጽሐፍ ቅዱስ ስ ብዙ ጊዜ በየመድረኩ የምንሰማቸው የተጨቆኑ ጥቅሶች አሉ ማለት የያዙትን እውነት በያዙት ልክ ያልተነገረላቸው ጥቅሶች ቢኖሩ አንዱ ኤርሚያስ 9911 ነው እያሉ እኔ 11 ብቻ አይደለም ከቁጥር 1 እስከ 14 የምንመለከተው ኤንዌ ስላነበብኩላችሁ ቀስ እያለን ከፋፍለናችሁ እንመልከት ሲጀምር እንደዚህ ነው የሚለው ከቁጥር 1 እስከ 3 አይታችሁታል ማን እንደጻፈው በየትኛው ዘመን እንደተጻፈ ግልጽ ያደረግልናል ነቢዩ ኤርሚያስ ለማን የጻፈው ይላል በምርኮ ተወስደው ላሉት በህይወት ለቀሩት ምናልባት በህይወት የሌሉ የሞቱ ምናልባት የተገደሉን በምርኮ ምድር ሊኖሩ ይችላል ሽማግሌዎች ይላቸዋል ለካህናቱ ይላል የት ላሉ በምርኮ ምድር ላሉ ማለት ነው እነሱን ሁሉ ይጠቅሳል ምናልባት እዚህ ጋር የንጉሱንም ስም ይጠቅሳል ኢኮንያን ይለዋል ዮዋኪም ስሙ በጣም ይቀያየራል ሄዳችሁ ነገስት ላይ ስታነቡት እዚህ ላይ ስታነቡት ስሙ በጣም ኢንተርቼንጅብሊ የሚጠቀስ ንጉስ ነው እና ደግሞ እናቱም ተማርካ እንደሄደች እናውቃለን። ከእነሱ ጋር ባለስልጣኖቹ ወይም እዚህ ጋር የድሮ ትርጉምና ጃንደርቦች ይላቸዋል እነሱ ሁሉ ተማርከው እንደሄዱ እንመለከታለን ለእነሱ የጻፈው ደብዳቤ እንደሆነ እና ቃል ይሄን ትንሽ ለመረዳት ከፈለጋችሁ ሁለተኛ ነገስት 24 ሙሉ መመልከት ነው ሁለተኛ ነገስት 24 ላይ ስትመለከቱ እንደምታቆት የእስራኤልን ታሪክ እግዚአብሔር በተደጋጋሚ ይናገራቸው ነበር እንዲመለሱ ከጣዖት አምልኮ እንዲመጡ እግዚአብሔር ወደ ማምለክ እንዲመለሱ እግዚአብሔር አስቀናችሁኝ ይላችኋል በሌሎች አማልክት አስቀናችሁ ይላል ደግሞ በመሃላችሁ ያለ ሶሻል ኢንጀስቲስ አለ ብዙ ማህበራዊ ኢፍታዊነት አለ በመካከላቸው እግዚአብሔር አልከበረበ ብዙ ነገር ነበር እግዚአብሔር በተደጋጋሚ ነቢያቱን ይልክ ነበር እንዲመለሱ እንዲመለሱ ነገር ግን አልሰሙትም እግዚአብሔር መጨረሻ እንደተናገረው አሳልፎ ሲሰጣቸው እንመለከታለን ስለዚህ ሁለተኛ ነገስ 24 ላይ ስትመለከቱ አንድ ነገር እንደመለከታለን ንጉሱ ናብኩደነጾር ይመጣል ስለዚህ ጥሩ ጥሩ የሆኑትን በጣም የሚገርመኝ ደግሞ ስትራቴጂክ ነው ምርኮ አወሳሰዱ በጣም ይገርም ነው ባይዘው በዛ ዘመን የነበሩ ሰዎች ለምርኮ ሲመጡ ሁሉ ነው ነፍስ ያለው የሚባሉ በቃ ዋና ዋና የሚባሉትን ነገስታቱን ዋኪን እናቱን ከዛ ደግሞ ባለስልጣኖቹን ከዛ ምን ይላል ዝነኞቹን ይላል ከዛ በኋላ አንጥረኞችን ብረት ቀጥቃጮችን ባለሙያዎቹን መስራት የሚችሉትን ጦረኞቹን ሁሉ ሰብስቦ ወደ ባቢሎን ይዟቸው እንደሄደ እንመለከታለን እንደውም ሄዳችሁ ስትመለከቱ መለከቱ ሁለተኛ ነገስት 24 ላይ በጣም የሚገርመኛ አንድ ቃል አለ ምን ይላል በዛ የቀሩት ድዎቹ ነበሩ ይላል ብዙም ቢወስዳቸው አይጠቅሙኝም ብሎ መሰለ ከዚ በቃ ተዋት ኤኒሞር እንዳትነሳ ያችን ከተማ መስራት የሚችሉትን ሁሉን የወሰዳቸው እንደ እነሱ ወደ ምርኮ ከሄዱ በኋላ ኤርሚያስ በኢየሩሳሌም በይሁዳ ነው ያለው ከይሁዳ ከኢየሩሳሌም ሆኖ በምርኮ ምድር ላሉት የጻፈው ደብዳቤ ነው ይሄ ደብዳቤ ሶስት ወይም አራት ክፍሎች አሉት ኤርሚያስ ይጽፋል የመጀመሪያ ዙር ይጽፋል ሁለተኛም ጊዜ ሲጽፍ ትመለከታላችሁ ከዛ ግን ሸማያ የተባለ በምርኮ ምድር ያለ አሰተኛ ነቢ እሱ ደግሞ ለኤርሚያስ መልሶ የሚጽፈውን ደግሞ መልእክት እዚሁ ክፍል ላይ ታገኙታላቸው ስለዚህ የሆነ የደብዳቤዎች ልውውጥ ነው የምትመለከቱት ስለዚህ ኤርሚያስ የጻፈው ደብዳቤ ነው እዚ ጋር እንዳያችሁት በማና በማን ነው የሚለው ስማቸው ለመያዝ በጣም ይቸግራል በኤልአሳ እና በገማሪያ እጅ ላከው ይላል በእነዚህ በሁለቱ ሰዎች ኤርሚያስ ወደዛ የላከው ደብዳቤ ማለት ነው ፕሮባብሊ በአምስት ዘጠና ሰባት ከክርስቶስ ልደት በፊት ነው ተብሎ ይታሰባል ይሄንን ደብዳቤ የላከው ምናልባት ምርኮ የመጀመሪያው በዛ አካባቢ ነው የሆነው ይሄ ሰ ዓመት የሚለው ብዙ ጊዜ አሻሚ ነው ታውቃላችሁ ከየት ጀምሮ ነው የምንቆጥረው የሚለው ይከብዳል ከ97 ነው ወይስ ከ586 ለምን 86 87 ብዙዎቹ እንደምታቁት ምኑ የፈረሰበት ነው ቤተ መቅደሱ የፈረሰበት ነው ከየት ነው የምንቆጥረው አናቅም ግን እግዚአብሔር ብሏል ቀድሞ ተናግሯል ሰባ ዓመት ግጥም አድርጋችሁ ተጠጧቷላችሁ ብሏቸዋል ከየትን ንቁጠረው ከየትን ንቁጠረው አናቅም ፕሮባብሊ ግን አምስት ዘጠና አካባቢ ይህን ደብዳቤ ጽፎታል ብለን ብናምን አይ ቲንክ ፌር ነው ብዬ አስባሉ ስለዚህ ባክግራውንዱን ለመስጠትል ይህን ይመስላል ማለት ነው እግዚአብሔር ተናገረ እምቢ አሉ ናኩደነጾር መጣ ወደ ምርኮ ወደ ባቢሎን ይዟቸው ሄደ ስለዚህ ኤርሚያስ እግዚአብሔር ተናገረው የተናገረውን መልእክት ለማስተላለፍ ይህን ደብዳቤ ይጻፈ ማለት ነው ኮንቴንቱ ምንድን ነው ያው እንመለከታለን ስለዚህ ከቁጥር አንድ እስከ ሶስት ያለው ይህንን ሀሳብ ነው የሚሰጣቸው ቁጥር አራት ላይ የእስራኤል አምላክ የሰራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ሁሉ እንዲላል ቁጥር አራት በጣም ወሳኝ ቃል አላቸው ምን የሚል ላስማረኳቸው ማ እኔ ለተማረኩት አይደለም የሚለው ይላቸው አንዳንድ ጊዜ መጽሐፍ ቅዱስ ረገጥ ታርጋቸሁ ማንበብ ያለባቸው ለዚህ ነው ለተማረኩት አይደለም የሚለው ላስማረኳቸው አይ እኔ ላስማረኳቸው ቦልዲል ነው እግዚአብሔር የሚናገረው ምንም ኮምፕሮማይ እኔ ላስማረኳቸው ደስ አይልም ሁሉ እንዲ ተብሎ አድሬስ መደረግ አልነበረበትም በምን ኮምድር ላላችሁት ነበር አላለም እግዚአብሔር ቃሌን እንደፈጸምኩ እንዲያውቁ ተናግሬ ነበር ሆኗል እኔ ላስማረኳቸው እንዲ ብለ ተናገር አለው እና ወደ ባቢሎን ያስማረካቸው እርሱ እንደሆነ በግልጽ እግዚአብሔር እዚጋ ጋር ሲናገር እንመለከታለን ኤንስ ቁጥር አምስት ላይ ዋናው ነገር ይመጣል በጣም ግራ የሚገባ ነገር ነው መልእክቱ የተጻፉ ለማን ነው በምርኮ ምድር በባቢሎን ላሉ ነው አስቡት እንግዲህ በምርኮ ምድር ላለ አንድ አይሁድ ስሜቱን አስቡት በውስጡ የሚመጡትን ሀሳቦች አስቡ በዛ ላይ ደግሞ በኋላ እንመለከታለን በመካከላቸው ያሉ ሀሰተኛ ነባያቶች ደግሞ የሚነግሯቸው መልእክት ሁሉ ጠቅልላችሁ ስትመለከቱ ይሄ ትንሽ የሚከብድ መልእክት ይመስላል ለዛም ይመስለኛል አንዳንዶች ቀድሞ ተቃውሞታል ኤርሚያስን አንዳንዶች ደግሞ ደብዳቤው ከተላከ እንደ ሸማይ አነቱ ለሶፎንያስ ለካኑ ሶፎንያስ ምን አለው ይህን እብድ ሰውዬ መላ ትሎ ሞይኮ ብሎታል ኤርሚያስ እንደዛ ነው ያለው ይህ እብድ ሰውዬ መላ በለው እንደዛ ነው የለው አንበባችሁ ታታቁም እንደዚህ ይላል ለሶፎንያስ እንዲህ ብልሃል ማለት ያለውን ከእንደገና ኤርሚያስ ነው ሲጽፍለት ሜንሽ የሚያደርገው በእግዚአብሔር ቤት ኃላፊ ትሆን ዘንድ እግዚአብሔር በካህኑ በይሁዳዊ ምትክ ካህን አድርጎ ሾማል ነቢይ ነኝ እያለ ትንቢት የሚናገር ማንኛውም ያበደ ሰው የሚለው ኤርሚያስን ነው ገብታችኋል ኤርሚያስ ያመጣው መልእክት እነት እንደዛ ነው የሚያስብል ይሄ እብድ ነው ኮርሚል ማንም እየተነሳ እንደፈለገ ሲናገር ዝም ትላለ ማንንም ነው እንደዚህ ቢለው ኤርሚያስ ነው የሚለው በኋላ አንመጣበታልን ያነበብኩት ወደ ቁጥር 24 አካባቢ ዘልዬ ነው እኔስ ወደ አምስት ንምጣ እንደዚህ ቤት ሰርታችሁ ተቀመጡ ምን አትክል ተክላችሁ ፍሬዋን ብሉ አግበታችሁ ወንዶችና ሴት ልጆችን ውለዱ? እኔ በጣም የሚገርመኝ እኮ እዚህ ደስ ቢሆን ቁጥሩ ነው ከዛስ ውለድ እኮ የወለዳቸቸውን ልጆች ደግሞ ምን በሉ አጋቡ ከዛ ደግሞ እነሱ የልጅ ልጅ ምን ይበሉላችሁ ስንት ዘመን ሆነ ኦልሞስት አንድ ጄኔሬሽን አለፈ በምርኮ ምድር ያለ ካሁነውን ወጣው ካሁነውን እግዚአብሔር ይደርስልኛል እግዚአብሔርማ ነገ ይመጣል እያለ ለሚጠብቅ ኤርሚያ ቦልድሊ ውለዱ ታቀመጡ አግቡ ትከሉ አይ አይ በፍጹም እንዴት ምን እያለ እንደሆነ ታቃላችሁ ነጮች እንደሚሉት ነው ፊላት ሆም እያላቸው ባጭሩ ፊላት ሆም በቃ እንደ ቤታችሁ ይሰማችሁ ባቢሎን ሴት አርጉ አትወራጩ ብትወራጩ አትወጡም ምንም አታመጡም ወይም ደግሞ በሌላ አነጋገር ዴሊ ቀጥሉ ኑሯችሁን ቀጥሉ በቃ የበፊቱ ዴሊ ሩትን አለ ኑሯችሁን ቀጥሉ እንዳታቆሙ ይሄ መልእክት ለእነዚህ ሰዎች በጣም አስደንጋጭ ነው ለምንድን ነው አስደንጋጭ ነው የምትሉኝ አንደኛ ቀድሞ የሰሙት ብዙ ትንቢት አለ ለምሳሌ ይህም በጣም ለመረዳት የሚረዳችሁ ከምዕራፍ 25 እስከ ምዕራፍ 28 ያለው ማንበብ ነው ኤርሚያስ 25 ላይ ተናገረ እግዚአብሔር እንዲላላል ምን ሰባ ዓመት ነው የምርኮ ዘመን ነው ሰባ ዓመት በዛ ትቀመጣላችሁ ከዛስ በኋላ ሃናንያ የሚባሉ ሀሰተኛ ነቢ መጣና ቀጥሎ ባለው ምዕራፍ ላይ መጣ በፍጹም እንደም ትዝካላችሁ በጣም ከባድ ነው እሱ ነቢይ ከባድ ነው ብቻ መጽሐፍ ቅዱስ ውስጥ ካሉ አሰተኛ ነቢያቶች ከባድ አሰተኛ ነቢይ ነው ኤርሚያስ እንደውም የባቢሎንን ምርኮ የሚያሳይ በጫንቃው ላይ ቀንበርን ሰርቶ ሲመጣ ምንድን ያደረገው ከእሱ ተቀበለውና ሰበረው ሊትራ በጣም ደፋር ነው ሰበረውና ኖ እንደዚህ የለ እንዲሁም በሁለት ዓመት ውስጥ ከምርኮ ምድር ትመለሳላቸዋል ነጻ ትወጣላቸሁ ደስ አይልም እንደዚህ አይነት ነቢይ የትኛውን አሜን የሚያስብለው እስቲ እናንተ ነገሩ በቃ ከላያችሁ ላይ አንስተ እግዚአብሔር ሰበረው ቀንበሩ ምናም ሲል በቃ አሜን እኮ ነው የሚያስብለው ደስ ሲል እኔ በጣም ነው ወዶንቱን ራሱ ፕሮፌቲክ ሳይን ምናምን እያሳየ በጣም ከባድ ነይ ነው አንሱ ስብር አረገ እግዚአብሔር እንዲ ቀንበራችሁን በሁለት ዓመት ውስጥ በቃ አለቅ ባቢሎን ውድምድሙ አይወጣል ነጻ ትወጣላችሁ ይሄ ሟርተኛ ሰባ ዓመት ይላል እንዳሰሙት ምናምን ብሏል ስለዚህ ይህን መጣና ውለዱ ትከሉ አግቡ አጋቡ ተረጋጉ እያላቸው ነው ሴት ልደውን አርጉ ፊላት ሆም የሚገርማችሁ በጣም ነገሩ ከሮ ከሮ በጣም የሁለቱ ሽኩቻ ይበዛል በሶስቱ ምራፍ ላይ መጨረሻ ላይ ኤርሚያስ ለፊት ሲያገኘው አንድ ነገር አለ አንተ ትሞት አላለህ ያንን ምዕራፍ አልተሻገረም ምራፍ 28 የሚጨርሰው ሃናኒያ ሞቶ ነው ሐናንያ ይሞታል በቃ ከዛ በኋላ አለ ታሪክ ይዘጋል ከዛ ኤርሚያስ አሁን መጽሐፍ ይጀምራል ግን የሚገርማችሁ ሐናንያ ብቻ አይደለም ሐናንያ በይሁዳ ነው በምርኮ ምድር ደግሞ የተነሱ ምናዎች አሉ። ነቢያቶች አ እነሱም ዘ ሴም ቲንግ ነው የሚሉት ህዝቡን። ትወጣላችሁ በቃ ትወጣላችሁ የእናንተ ነገር አልቋል ነገ ነው ስለዚህ አስቡት ትወጣል የተባለ ህዝብ ራሱ አኗኗሩ አስቅም በቃ በቋፍ ያለ ከዛሬ ነገ ወጣው ብሎ የሚጠብቅ ህዝብ ነው በዚህ መሀል ነው ኤርሚያስ መጥቶ ኩልዳው ተረጋጉ ይዘዌ ለምሳሌ ሁለቱ የሞቱት የተቀሰፉት ማለት ተቀሳፉ ልበል ናቡከደነጾር ቀጥታ ይገደላቸው እንዶም የእስራኤል መሀላ እንደነሱ ይሆናል አለ እግዚአብሔር ሲናገር እና ስለዚህ ከኢየሩሳሌም ወደ ባቢሎን የሰደድኳቸው ምርጎኞች ሁሉ የእግዚአብሔርን ቃል ስሙ የእስራኤል አምላክ የሰራዊት ጌታ እግዚአብሔር በስሜ ያሰንት ቢ ስለሚነግሯችሁ ስለ ቆሊያ ልጅ ስለ አካብና ስለ ሜሲያ ልጅ ስለ ሴዴቅያስ እንዲላል እነዚህ ለባቢሎን ንጉስ ለናቡከደነጾር አሳልፈ ይሰጣቸዋሉ እርሱም በአይናቹ እያየ ይገድላቸዋል በእነርሱ ላይ ከደረሰው የተነሳ በባቢሎን ያሉ የይሁዳ ምርኮኞች ሁሉ እግዚአብሔር የባቢሎን ንጉሥ በእሳት እንደጠበሳቸው እንደ ሴዴቅያስና እንደ አካብ ያድርግብ ብለው ይራገማሉ ይላል እነዚህ ራሱ እዛ የነበሩ አስተ ቀጥሉ ሸማያ የሚባለውም ይቀጥላል በጣም ብዙ ነው ያላቸው ቲንክ በጣም የእነሱ ዘመን የእኛንም ዘመን ይመስላል የሆነ ነገሩ ተከብዋል በቃ በዚህ ነቢያት በዚህ ነብይ ሐሰተኛ ነቢ ደግሞ አንድ ደግሞ እውነተኛ ነቢይ ብቻ የመልክት ሽኩቻ ነው የምትመለከቱት ኃይለኛ የመልክት ሽኩቻ ነው በዚህ ትወጣላችሁ በዚህ ተቀመጡ በዚህ ነገ ነው የሚለው አይ ሰባ ዓመት የሚል ሰው እያለ የትኛው ይሻላል ማናችሁም ሰብ ዓመት እንደማትሉ ተስፋ አደርጋለች ኔ ስንቀትል ስለዚህ ከቁጥር አምስት እስከ ስድስት የምንመለከተው ምንድን ነው የኤርሚያስ መልክት ያላችሁ ተቀመጡ እረፉ ትከሉ የሚል ማለት ነው ሰባት ላይ እንደዚህ ላይ ተማርካቸው በጣም ሲያከረው ማለት ነው አሁን ትከሉ ምናምን ምናምን ለምን በኋላ ምክንያቱም ይሰጣቸዋል አሁን ግን እያላቸው ነው ህይወት ጀምሩ ዴሊሪታችሁንን ቀጥሉ ሴትል ዳውን አድርጉ ተው ተስማሙ ተስማሙ እያላቸው ነው ጌታ ዛሬ የሚናገረን ነገር አለ አሜን ትላላችሁ ረ መናገር እንደጀመረ ማስባል አንዳንዶቻችሁ እየሳቃችሁ ነው ምን እንደገባችሁ እንደሆነ አልገባ አልገባኝም እኔ ተማርካችሁ ሌዳችሁባት ከተማ ሰላምና ብልጽግና እሹ ወደ እግዚአብሔር ጸልዩላት ምክንያቱም እርሷ ብትበለጽግ እናንተ ትበለጽጋላችሁ ይላል እኔ በድሮ ትርጉም ላም በቁጥር ሰባት በእርሷ ሰላም ሰላም የሆንላችኋልና ወደ እርሷ ላስማረካችሁ ከተማ ሰላም ፈልጉ ምንም ፈልጉ ሰላም ፈልጉ ስለ እርሷ ወደ እግዚአብሔር ጸልዩ ይላል በነገራችን ላይ የኤርሚያስ መጽሐፍ ላይ አንዱ በትንቢቶች መካከል ቁልፍ ቃል ሰላም የሚለው ነው አስቀድሞ መጀመሪያ ነቢያቶቹ የተነቢዩት የነበረው ምንድን ነው ሰላም ነው ሰላም ነው ነበር በጣም ብዙ ምራፍ ላይ ታገኙታላችሁ ኤርሚያስ የዛን ምን አይደለም አለ ሰላም አይደለም ይላል እነሱ ሰላም ናቸው በጣም ፓራዶክስ የሚሆንባቸው ምርኮ ምድር ሲሄዱ ሰላም ይሆንላቸዋል ናቸው የሆነ ፐዝል እየገጠም ነው በጣም ታገሱኝ ገብቷቸው ቀድሞ እነሱ ሰላም ነው ሰላም ነው ሲሉ ኤርሚያስ ሰላም ነው ሰላም አይደለም አይደለም ይላል ልክ በምርኮ ምድር ከገቡ በኋላ እግዚአብሔር ባላችሁበት ሰላምን አላቸው ባላችሁበት አትወራጩ አትንፈራገጡ ባላችሁበት ከተማ ምንን ፈልጉ ሰላምን እሹ ሻሎ መልእክቴ ነው ዛሬ በዚያም ስፍራ ሰላምን እሹ ያልኳችሁ ለዛ ባላችሁበት ስፍራ ሰላምን እሹ አላቸው እግዚአብሔር ሌት ቢ ሻሎም ፎር ዩ ሻሎም ይሁንላችሁ ሻሎም የሚለው ቃል ዌልፌርን በሁሉ አቅጣጫ ሰላም መሆንን መደላደልን ኮንቴንት የሆነ ስቴት ኦፍ ዌልቢንግ እርክት ብሎ እርፍ ብሎ ማረፍን መረጋጋትን በሁሉ ማረፍን በሁሉ መረጋጋትን ሙሉ መሆንን የሚያሳይ ቃል ነው ስለዚህ ምን ብሎ ይናግራቸዋል ሰላም ሰላም የሆንላችሁ ዘንድ ስለዚህ ምን አርጉ ለምትኖሩባት ከተማ ጸልዩ ትንሽ ፖለቲክስ ነገር አለው እዚህ ሐሳብ ውስጥ ምን ማለት ነው እነዚህ ሰዎች ነገ ተወጣላችሁ ሲባሉ ሁለት አመት ሲባሉ እመኑኝ እንትን ነው የሚፈልጉት የባቢሎን መንግስት የሚወድቅበትን ምክንያት ነው የሚፈልጉት ምናልባትም ሪቮልት ውስጥ ሊገቡ ይችላሉ ተብሎ ይታሰባል ማለት አመፅ ውስጥ ተቀላቅለው በጉልበትም ለማውረድ ማለት ነው ለምን ነፃ መውጣት አለባቸው ለምን እግዚአብሔር ተናግሯቸዋል በሁለት ዓመት ተወጣላች ተብሏለ እንዲህ እያሰቡ ያሉትን ውጭረሽ አዎ ጸውለት ጸልውላቸው ለምትኖርባት ምድር ጸዩ ለማ ለባቢሎን አዎ ለባቢሎን እሷ ሰላም ስትሆን እናንተ ሰላም ትሆናላችሁ በዛ ስፍራ ሰላም እናንተ ሰላም እንዲሆን ለሰላም ጸልዩ አላቸው ይሄ በፍጹም አይዋጥለ በፍጹም አሁን እናንተ ስሰሙት ቀላል ይህ ጥቅስ ይዘይ ጠቅስኋ ብዙ ጊዜ ስን ጸ በእርሷ ሰላም ሰላም ይሆንላቸኋል ለምትኖሩባት ምድር ሰላምን ይህንን አይሉትም እነሱ ደስ የሚል ዜና አይደለም ለባቢሎን እነሱ ምናልባት ኢንስታቢሊቲ ያለመረጋጋት ቢኖር ብዙዎቹ ተባብረው ያ የባቢሎን መንግስት ፈርሶ ወደ ምድራቸው መመለስ የሚፈልጉበት ጊዜ ላይ ነው መቶ ጸልዩ ጭራሽ እግዚአብሔር መጣና ምናለ ሰላም የሆንላችሁ ሻሎም ይሆንላችሁ ዘን ባላችሁበት ስፍራ በምርኮ ምድር በዛ በማይመቸው ምርኮ ማለት ለአንድ እስራኤል ቀላል አይደለም አስቡት ከቅድስቱ ከተማ ከኢየሩሳሌም ተወስዶ ከቤተ መቅደሱ ሩቆ ነው ምናልባት ሰባት መቶ ማይል ርቀት ላይ ሆነው እየናፈቁ እያስቡ ምድራቸው ትመለሳላችሁ ወደ ቢሆን ነበር መልእክቱ ጥሩ ግን እግዚአብር መጥቶ ባላችሁበት ሰላም ይሆንላችሁ ቁጥር ስምንት የእስራኤል አምላክ የሰራዊት ጌታ እግዚአብሔር በእርግጥ እንዲህ ይላል በመካከላችሁ ያሉት ነቢያት እና ጠንቋዎች አያታሏችሁ የሚያልሙላችሁንም ህልም አትስሙ በስሜ ሀሰትን ትንቢት ይነግሯቸዋል እንጂን ያላኳቸውም ይላል እግዚአብሔር ስለዚህ ችግሩ ይሄ መልእክት ባይዋጥላቸው ይሄ መልእክት ባይገባቸው ችግሩ አንድ ነው በመካከላቸው ያሉ ሀሰተኛ ነቢያቶች ናቸው

እኔ እግዚአብሔር ዛሬ ፎስን ያመጣልናል መጨረሻ ላይ ገባቸውል ማወሯን ነገር እኔት አንዳንድ ቁጭንቅ ውስጥ ምንገባው እግዚአብሔርን ስላላወቅ ነው እግዚአብሔር ማን እንደሆነ ስላልተረዳን እና እግዚአብሔር አይሰራም ይሰራል እግዚአብሔር ነገርን ያፈጥራል ያፈጥናል እግዚአብሔር ፈጥሮ ደርሶል ደርሶልናል ሁሌ እንደዛ ይሰራል አይሰራም እና አታሏቸዋል ቅድም ስለ ነቢያቶቹ ስላወራ ጊዜ አልፍች ስለዚህ ሃናንያን ታዩታላችሁ ለት ዓመት ይላል በመካከላችሁ አሉ እንደዛ ይተነብያሉ ሁሉም ይተነብዩት እንደዛ ነው ቶሎ ትወጣላችሁ ነገር ቶሎ ያልቃል ነው የሚሏቸው እና እግዚአብሔር መጥቶ ምን አያርጓቸዋል አያቷሏቸው የደብዳቤው ዋና ጭብጥና የተጻፈበትን አለማ ቁጥር ዘጠኝና ላይ ቁጥር አስር ላይ እናገኘዋለን እግዚአብሔር እንዲህ ይላል ለምንድን ነው የምትተክሉት ለምንድን ነው ህይወታችሁን ሴትን የምታደረጉት የምታገቡት የምትወልዱት ዴሊ የለትረት የዕለት የምትቀጥሉት ለምንድን ነው ሴት መልሱ እዚህ ያለው እግዚአብሔር እንዲላል ይላል ሰባ ዓመት የባቢሎን ቆይታችሁ በተፈጸመ ጊዜ እጎበኛችሁ አለው እመጥ አለው እጎበኛችሁ አለው ግን መቼ ሰብ ዓመት በተፈጸመ ጊዜ ሰብ በተፈጸመ ጊዜ ሰባ ዓመት በተፈጸመ ጊዜ ከዛ በፊት የለም ሰባ ዓመት የሚለው ምናልባት አንዳንዶች ሊትራል ነው ብለው ሰባ ቁጥር ብዙዎች የሚስማምበት እንደዛ ሊትራል ሰ ዓመት ስትቆጥር 66 ሰባ ይሆናል ግን አንዳንዶች ፊገራቲቭ ሊሆን ይችላል ይላሉ አንድ ትውልድም ሊሆን ይችላል ሆነ የአንድ ትውልድ ያህል እድሜ በምርኮ ምድር እንደሚያሳልፉ ነው መልክቱ ያሳዩ ይላሉ ኔ እሱ ግን እግዚአብሔር አንድ የቀጠረው ቀን አለ ያ ቀን እስኪመጣ ድረስ ምንም ንቅንቅ የለም ትንቢት ብታመጣ ምንም ብትል ምንም የለም ሰባ ዓመቷን ትቀመጣላችሁ የሚሻለው እየደበራችሁ የሚሻለው እያማረራችሁ ከምትቆዩ እንጆ እያደረጋችሁ ያሻል እስ እንስማማ አላቸው ጊዜ እኔ ቁጭ ብላችሁ አሁን እየተቃጭቃችሁ እየተነጫነጫችሁ ከምትኖሩ ቃግቡ እረሱ ትከሉ እንጆ እያደረጋችሁ ላይፍን አሜን ያልኩት ቀን ይመጣል የቀጠርኩት ከን ይመጣ ዓመት ይፈጸመ ግን አንቲል ዛት ስ ንጆይ ላይፍ ማለ ህይወትን ቀጥሉ ሴትል አርጉ ህይወትን አታቁሙ ህይወታችሁን ኢንተራፕት አታርጉት ይላቸው ገና መልእክቴን ሳልጀምር መልእክቱን ወደ ኢምፕሊኬሽኑ ሳልመጣ የገባው ሰው ካላሜን ይበለኝ እግዚአብሔር ህይወቱ አላቸው ህይወትን ቀጥሉ ሰማመት ሳይፈጸም ንቅንቅ የለም ግን ህይወትን ኑሩ ግን አላቸው ሰባ ዓመት በተፈጸመ ጊዜ መጎብኘትን ጎበኛችኋሉ መልካሚቱን ቃሌን እፈጽምላችኋሉ ቁጥር አስራ አንድ አሁን ደረስን የምትወዱት ጥቅስ ላይ አሁን ገባችሁ በቃ አነቦም ከዚህ በኋላ እናንተ ራሳችሁ ተርጉሙት አስራ አንድ ላይ መጣና እንደዚህ አለ ለምን ስትሉት እኔ ለእናንተ የማስበውን አሰባቃሉ ላይገባችሁ ይችላል አሁን ያላችሁበት ስቴት ላይመቻችሁ ይችላል የሰባ ዓመት ምሩቅ ላይዋጥላችሁ ይችላል ግን አንድ ነገር እንዲገባችሁ ይፈልጋሉ ለእናንተ የማሰባትን ሐሳብ እኔ አውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የምንድነው ሻሎም አያችሁ ታሁን ቃሉ ሲደገም የሰላም ሐሳብ ነው ላችሁ አይ ኖ ማይ ፕላን እኔ ለእናንተ ያለኝ እቅድ አቃለሁ ጥያቄው አንድ ነው ዲዩ ትረስት ታምኑኝ ታምኑኛላችሁ በምርኮ ምድር ታምኑኝ አላችሁ በማይመች ሁኔታ ውስጥ የብዙዎቻችን ህይወት የሚፈተሸው በዚህ ቃል ይመስለኛል ይሄ መረዳት ነው የሚያታግለን አያችሁ ከዚህ በፊት የነበሩት ነቢያቶች ሰላም ሳይሆን ሰላም ሰላም ነው አሉ እግዚአብሔር ግን መጣና በምርኮ ምድር ሆኖ ለእናንተ የማስተዋሰው ምንድን ነው አለ የሰላም ነው አላቸው ድሮ እያለን ሰላም አትልም እንዲህ በምርኮ ምድር ምንድን ነው ሰላም ያስብለን አይ በቃ እኔ እግዚአብሔር እንዴት እኔ ለእናንተ ማስባትን አሳባቃለሁ ስለዚህ በምርኮ ምድር ምን ይሆንላችሁ ሰላም ይሆንላችሁ ተረጋጉ እረፉ ስ ማ ፕላን ለእናንተ ያለኝ እቅድ ማንም አይቀይረው ስለዚህ ጥያቄው የማመን ጉዳይ ነው ማንን እግዚአብሔርን ከዛ እግዚአብሔር ስለ ሪስቶሬሽን ያውራቸው ይጀምራል ከቁጥር 12 እስከ 14 ሪስቶሬሽን እንዴት እግዚአብሔር ታድሶ እንደሚያመጣላቸው ይነግራቸዋል ምን ይላቸዋል እንደውም በዛ ጊዜ ላይ ላቸኋል እናንተ ምን አላችሁ አሁን እኮ ወደ እግዚአብሔር ተጣርቶ የሚሰማቸው አይመስላቸው የተተው ነው ይመስላቸው ምንም ል በኃጢአታቸው እዛ ቢሆኑም እግዚአብሔር ረሳቸው እግዚአብሔር የተዋቸው ይመስላቸው ግን እግዚአብሔር ቀንን ያመጣላል ያ ቀን ምንድን ነው ትጠሩኛላችሁ እኔ እኔ እናንተም ትፈልጉኛላችሁ በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ ትጸል ያላችሁ ትፈልጉኛላችሁ ታገኙኛላችሁ ብሎ የሪስቶሬሽንን ተስፋ ሲሰጣቸው እንመለከታለን ይሄ ቃል በጣም ወሳኝ ነው ለመሰላቸው ምዕራፍ 14 ቁጥር 11 ላይ እግዚአብሔር ጸሎታቸውን አልሰማም ያለበት ዘመን ነበር ለምሳሌ በጾሙ ጊዜ ጸሎታቸውን አልሰማም ይላል ምዕራፍ 14 ቁጥር 11 ላይ የሚቃጠለውን መስዋዕትና የህሉን ቁርባን ባቀረቡ ጊዜ አልቀበላቸው በሰይፍና በራብ በቸነፈርም አጠፋቸኋለሁ አለኝ ብሎ ርማያ ሲናገራል እግዚአብሔር አልሰማቸውም ያለው ዘመን ነበር እግዚአብሔር በፍጹም ፊታቸውን አልቀበልም ያለው ዘመን ነበረ እግዚአብሔር ግን ተስፋን ሲሰጣቸው ተመለከታላችሁ ሰባ ዓመት በተፈጸመ ጊዜ ግን ወደ እኔ ተጠራላችሁ እኔ ሰማቻለሁ እገኝላችኋለሁ የሪስቶሬሽን ተስፋን ሲሰጣቸው ተመለከታላችሁ ይህን ምናልባት አልባ ሰፋ አርግን በኤርሚያስ ውስጥ ከምራፍ ሰላሳ እስከ ምራፍ 33 ብዙዎቻችሁ ታቃላችሁ የሪስቶሬሽን እግዚአብሔር የእግዚአብሔር ተህድሶ የሚናገርበት ክፍል ነው ይሄ ክፍል ከእስራኤል ከምርኮ ከመመለስ ያልፋል ለምሳሌ ኤርሚያስ በጣም የምትወዱት ክፍል አለ አደለ ኤርሚያስ 31 31 ከእስራኤል ቤት ጋር የማደርገው አዲሱ ምን ኪዳኔ ይህ ነው ይላል ህጌን በልባቸው ምንላለሁ እጽፋለሁ በልባቸው እጽፋለሁ ስለዚህ የሪስቶሬሽኑ እንደውም ከእነሱ መመለስ ያልፍና አዲስ ኪዳንን ስለ መሲሁ መምጣት ሁሉ የሚያጠቃልል ተስፋ ነው የሰጣቸው የነሱ ኢሚዲየት ነበረች በቃ ከምርኮ ውድር ተመልሶ ኢየሩሳሌም መግባት ነው እግዚአብሔር ግን ከዚ ያለፈ ሎንግ ተርም የሆነ ሪስቶሬሽን ያላቸው ነበረ። አዲስን ኪዳን ነበረ ያን ሁሉ አስቦ ነበር እግዚአብሔር የሚናገረው እቀርባለሁ እመጣለሁ እሰማለሁ የሚለው በዚህ ተስፋ ውስጥ እኛም ተወልደናል አሜን ትላላቸው ኤኒስ እንደዛ ብሎ ክፍሉን ሲጨርስ እንመለከተዋለን ከምርኮ መልሳችኋለሁ እናንተም ከበተንኩበት ሀገርና ስፍራ መልሳችኋለሁ ይላል እግዚአብሔር በምርኮ ምክንያት አስለቀኳችሁን ምድር እመልሳችኋለሁ ብሎ ተስፋን ሰጥቷቸው ሲጨርስ እንመለከታለን ኤርሚያስ ያ ምን ይነግረናል ለዛሬ ያለው መልእክት ምድን ነው እኔ አንድ ነገር ብቻ ይዛችሁልኝ ዛሬ በዚሁ እንጨርሳለን የኤርሚያስ 29 በምርኮ ምድር ያሉ ሰዎች ታሪክ የእኛን ታሪክ ይመስለኛል የእኛን ህይወት ይመስለኛል የእኛን ከፍታና ዝቅታ የሚያሳይ ይመስለኛል ይህ በሰው ውስጥ ያለ ነገር እንዲቀየር ቶሎ እንዲቀየር ነገሮች ቶሎ ስፍራቸውን እንዲይዙ ቶሎ የመጣት ቶሎ ነገሮች እንዲሆኑ የመጓጓት ጉጉት ይመስለኛል የነሱ ጉጉት ለዛም ይመስለኛል ነቢያቶች በዛ ድካማቸው ገብተው በደንብ ያሳመኗቸው ሁለት ዓመት ሲሏቸው ህዝቡ ይሰማው እነሱ ነው ነገ ሲሏቸው አመ እግዚአብሔር ግን ደሱ አላል አዊሽ ቅድም እንዳልኳችሁ እግዚአብሔር ነገርን አፍጥኖ ሲቀይር አይተናል አይተናል እግዚአብሔር ጣልቃ ሲገባ አይተናል አይተናል እግዚአብሔር ነገሮችን ይቀይራል ይቀይራል ሁሌ እንደዛ ነው አይደለም በምን አይነት ሁኔታ ውስጥ እንደምታልፉ አላቅ ህይወት በምን አይነት ሁኔታ ውስጥ እንደምታሳላፋችሁ አላቅ አሪ አንድ ነው በጌታ በኢየሱስ ስም ባለንበት ስፍራ የእግዚአብሔር ሰላም ያገኘን እስቲ ሰላም በሉስቲን ያላችሁበት ቦታ ለትት ሻሎ ሻሎም ይሆንልን ዌልቢንግ መረጋጋት ኮንቴንትድ መሆን ማረፍ ወገኖቼ ከዚህ እውነት አትጉደሉ እግዚአብሔር ተስፋን የሰጠ አምላክ ነው ሰባ አምስት ሲፈጸም ይጎበኛል። የስ ግን ባለው ጊዜ ባለው ሰዓት እግዚአብሔር ነገሮችን የሚቀይር አምላክ ነው እስከዛስ ኢንጆይ ላይፍ ህይወትን ቀጥሉ ቀጥሉ አተጋማቸውን ነው ህይወት እንቀጥል በሉት እስቲ ዴሊ ሩቲን እንቀጥል በቃ ይለት ተለት ጉዞውን እንቀጥል በሉት አታቁም በሉት ሲያብር እየተናገራለ ሰው አሜን ይበል ቀጥ ሰላም ይሁንላችሁ ይያት በዚያ ስፍራ ያልኩት ለዛ ነው ራሱ ባላችሁበት ሰላም ይሁንላችሁ ሰላም ከእግዚአብሔር የሚመነጭ እንጂ ከሁኔታዎች የሚመጣ ነገር አይደለም ታዲያ እግዚአብሔር የጠየቃችሁ አንድ ነው እንዲያምኑት ነው ይፈልጋል እኔ ለእናንተ የማስባትን ሐሳብ እኔ አውቃለሁ እግዚአብሔር እንድናምኑ እንጂ የሚሰራውን ነገር እንድንረዳ አልጠራንም ድርገሞ እግዚአብሔር እንድናምነው እንጂ የሚሰራውን ሥራ እንድንረዳው አልጠራንም ተረድተነው የምንከተለው አምላክ የለንም አምነ ነው እንጂ ዲዩትረስ ጋር እግዚአብሔር ታምናላችሁ በምርኮ ምድር ሆናችሁ ከዛች ከቅድስቱ ከተማርቀን ከዛ ከቤተ መቅደሱ ርቀው በዚህ በምርኮ ምድር ሰላም ሊሆነላችሁ የስ ይቻላል ሰላምን ይሹባላችሁበት ስፍራ ሰላም ይሆንላችሁ ብዙ ሰው በህይወት የሚጋጋጠው ለምንድን ነው በ ታገላለጉ አልፈልጎው የሚሄን ሁኔታ ታገል ወዳጄ ታገል ተላለጠ ተመለሰ ትቀመጣለ ዛሬ መልእክት አንድ ነው ሰላም ይሆንልን ስ ሰላም በሉስ ሰላም አሜን ሁኔታዎች ሳይቀየሩ ሁሉ ነገር እንዳለ እግዚአብሔር ሰላም አሜን ሰላም ሰላም ለምን ለኛ የሚያስብ አምላክ አለ የሚያስበው ሐሳብ ደግሞ የሰላም ሐሳብ ነው ፍጻሜና ተስፋ ሰጣችሁ ዘንድ አለ ሆፕ እግዚአብሔር ተስፋን አለ ወይም ደግሞ ተስፋ ያለው ፍፃሜ ብላችሁ ያዙት ተስፋ ያለው ፍፃሜ ነው ያላችሁ የሚገርም ፍጻሜ ያላችሁላችሁ በእግዚአብሔር እጀት የያዘ ከዚህ እግዚአብሔር ከኛ አንዳንዴ ምን ይፈልጋል ሁኔታዎቻችን እንዲቀየሩ አይደለም ዞር እንዲሉ ላይሆን ይችላል እንዳደነግጡ ይህን ስላችሁ እግዚአብሔር አንዳንዴ ሁኔታዎቻችንን እንድንቀበል ይፈልጋል ከቸርች የሚሰማ ስብከት አይመስልም በቃ እነሱ እኮ መቀበል ይቸግራ ሚርኮ ሚድር ሚርኮ ሚለውን ነገር መቀበል አልቻለሁ በቃ መቀበል አልቻለሁ እግዚአብሔር ደግሞ ሊያስቀብላችሁ ነው መጣ ሰባ አመት ትጠጣላ እኖ ትጠጣል እኖ ትጠጣ በቃ ክርክር እኮ ነው ኤርሚያስ ይመጣል ቁጭ ትላላችሁ አይምቢ ታላችሁ ማ መቀበል ያሉበትን ስቴት መቀበል ያቃታቸው እግዚአብሔር ይርዳን አንዳንዴ በህይወት በምናልፍባቸው መከራዎችና ቻሌንጆች የብዙዎቻችን ቻሌንጅ ምንድን ነው ያለንበትን ስቴት መቀበል እንቸግራለን በማጣት የሚያልፈው ሰውዬ በ አለም እንደተከደነችበት አንዳንዱ አትገስጹት ሚገሰጻል ዲዘርንመንት የመለየት መንፈስ የሚባለው ነገር ያስፈልግ ሁሉ አይገሰጽም ከሁሉ ጋር ትግል አያስፈልግም አንዳንዴ ሰላም ነው የሚያስፈልገው እግዚአብሔርን ማምን ብቻ ባላችሁበት ስቴት እግዚአብሔር አምኖ ህይወትን መቀጠል እና ህይወትን ያቆማችሁ ሰዎች ትኖራላችሁ በዚህ ስፍራ በክርክር ያላችሁ ሰዎች መልእክት አለኝ ህይወትን ቀጥሉ አይ ለአንድ ሰው ተናግር ይሆናል ህይወትን ቀጥል ዴሊ ሪትናችሁን ቀጥሉ ጊዜያችሁን ነው እግዚአብሔር መምጣቱ አይቀር ዶንት ዌስት ነገሩን በማሰብ ስለ ነገሩ በመጨነቅ ጉልበታችሁን በማባከል አትድከሙ እግዚአብሔር አለ የታመነ ጌታ አለ ለኛ መልካም የሚያስብ ጌታ አለ የሚመጣ በቀና ስለዚህ ለምን ጊዜያችሁ ዌስት ታደርጋላችሁ ከማሁን ነገር ጋር እየታገላችሁ አትኩሰል ሰላም ይሁንላችሁ ሰላም ይሁንላችሁ ሰላም ይሁንላችሁ እኔ ዛሬ ያለው ሰላም ይሁንላችሁ በኢየሱስ ሰላም ባላችሁበት ቦታ ሰላም ይሁንላችሁ እስቲ ጌታ እየተናገረ ያለው ሰው ያህዱ ነው እኔ ስብከት ውስጥ አይደለም ያለው ሰው ውትቱ ይያሉ ከስብከቱ ሰላም ብራዘር ሰላም ዌልቢንግ ኮንቴንትድ የሆነ እርክት ያለ እርፍ ያለ ሃሌሉያ የተጨነቀች ነፍስ ትኖር በዚህ ጉባኤ ዛሬ እምቢ የምትል ነፍስ ካልወጣ ከእግዚአብሔር ትግል የምትገጥም ነፍስ ትኖር ዛሬ አላቅም እውነት ያሁን ለስብከት አልመጠም እውነት እንደ መልዕክት ነው ይህን ማገለግላችሁ እየታገላችሁ እየቆሳሰላችሁ ነፍሳችሁ በብዙ ሀዘን ያላችሁ ሰዎች አለች እንቢ በቃ ው ምትሉ ዛሬ መልእክት አንድ ነው ሰላም ይሁንላችሁ እንዴት ሰላም ይሁንላችኋል በቃ እግዚአብሔርን በማመን ለእናንት የማስባትን ሀሳብ እኔ ያውቃለሁ ያለ ጌታ በቃ የሚያስበውን የሚያቅ ለእኛ የሚያቅደውን የሚያቅ ባይገባን የምናምነው ጌታ አለ ላይገባን ይችላል ግን የምናምነው አምላክ አለን ዲዩትረስ ጋር እግዚአብሔርን ታምኑታላችሁ እኔ ጌታ ላምን ወስኛል እና ይህንን በቃ ሰሙን ያለበትን ነገር ማገለግላችሁ ሰላም እያልኩ ሻሎ የእግዚአብሔር ሰላም ባለሁበት የእግዚአብሔር ሰላም ነገሮች እንዲቀየሩ አለማመጻል ዙር በል ፍረስ ውደቅ ተነቀል ተረተው ተቶቶ ለቴት ሻለው የእግዚአብሔር ሰላም ርፍ የሚያደ ካለው በእግዚአብሔር ሰላም ይሻል ስለኛ ህይወት ብቻ አይደለም የመልክት ኢን ዘ ሎንግ ረን ደግሞ አርቃችሁ ስታውት እንዳማኝና ማህበረሰብ መልክት አለው ይሄ ነገር እኛ አማኞች በዚህ ምድር ላይ ስንኖር ልክ በምርኮ ምድር እንዳሉት እንደ እስራኤል የመጨረሻውን ተስፋ የምንጠብቅ የክርስቶስን መምጣት የምንጠብቅ ግን በወደቀ ዓለም ውስጥ ምንኖር በመቃተት ውስጥ የምንኖርነን አሁን ግን ደግሞ ያልተጠናቀቀ ተስፋ ውስጥ ያለን ሰዎች ነን ስለዚህ እግዚአብሔር ሰላም ይሆንልን ሰላማችን ፍጹም የሚሆንበት ቀናል ጌታም ጌታ ቀናል የነገሮች ፍጻሜ የተቀጠረ ቀናል ልክ በምርኮ ምድር እንዳሉ እንደ እስራኤሎች እኛም በምርኮ ምድር ነው ያለ ነው መጻተኞች በዚህ ምድር ለዘላለም እግዚአብሔር በዚህ ምድር አላኖረንም አላስቀመጠን ፍጹሙ ተስፋችን የነገሮች ፍጻሜና ሙላት የሚሆነው የጌታ መምጣት ቀን ነው እስከዛ ግን በዚሁ በምርኮ ምድር ውስጥ በዚህ በምርኮ ምድር በማይመቸው በመጻተኝነት ዘመን የእግዚአብሔር ሰላም ይሆንልን ሰላም ይሆነልን። ጸሎታችን ሁሉ እንዲቀየር አይደለም ሁሉ እንዲገለበት ስፍራው እንዲለቅ አይደለም በዚህ በመጻተኝነት ዘመናችን ሰላም ይሆነለን ደስ እያለን እግዚአብሔር አምነን አንድ ቀን የሚመጣ ጌታ እንዳለን ተስፋ ያያረግን አርቀን ይያየን በሱ ውስጥ ተስፋችንን አስቀምጠ እችን ግን የመጻተኝነትን ጉዞ እችን የጥቂቷን ዘመን የእግዚአብሔር ሰላም ሆኖልን እንዲጠናቀቅ ዛሬ ባለንበት ስፍራ እዚያ ባለንበት ቦታ የእግዚአብሔር ሰላም ይሆነልን። እግዚአብሔር አለ ለእናንተ የማስባትን ሐሳብ እኔ አውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው ሃሌሉያ የእግዚአብሔር ሰላም የእግዚአብሔር ሰላም የእግዚአብሔር ሰላም ዛሬ ሰላም ሰላም ይሁንልን ሰላም ይሁንልን ሰላም ይሁንልን በለንበት ቤተኛም ሁኔታ ውስጥ ውጥንቅጥ ውስጥ አምሮን የሚያልፍ ልብን የሚገዛ የእግዚአብሔር ሰላም እርፍ የሚያረክ ሁኔታዎቹ ሳይቀየሩ እንዳሉ ሆኖ ባለንበት በተቀመጥንበት ስፍራ ላይ ልብን የሚገዛ የሚያሳርፍ የእግዚአብሔር ሰላም ለዛሬ አይደለም ምጸልየው ለዛሬ ብቻ ላላችሁበት ሁኔታ አይደለም ለቀረው ዘመናችን ለምድር ጉዟችን በዚች ምድር ላለን ጉዞ ሁሉ ነው ምጸልየው ዛሬ ይህንን የመጻተኝነት ዘመን በእግዚአብሔር ሰላም ልባችን ተጠብቆ እንድንቀጥል ጉዟችን እንድንቀጥል ስራ እንዳንፈታ ህይወትን እንዳናቆም በክርክር ዘመን እንዳንፈች ከእግዚአብሔር ጋር ተከራክረ ላናሸንፍ ከሁኔታዎች ጋር በመታገል ላናሸንፍ ዛሬ ከእግዚአብሔር ጋር ተስማምተን የእግዚአብሔርን ሰላም ይዘን ህይወትን እንድንቀጥል ጉዞአችንን እንድንቀጥል እግዚአብሔር ወደ ሰጠን ተስፋ እንድንጓዝ እግሮቻችን ዛሬ እንዲፈቱ በጌታ በኢየሱስ ስም በብዙ ቁዘሞ ስላላችሁ ጸልያለሁ በብዙ ሀዘኑ ስላላችሁ ጸልያለሁ መቼ ይሆን መቼ ይሆን እያላችሁ በትግልና በክርክር ዘመናችሁ ያላችሁ ሰዎች ዛሬ ተነሱ በኢየሱስ ህይወትን ቀጥሉ የእግዚአብሔር ሰላም ይኑላችሁ ነገሮች ስለተቀየሩ ሰላም አይመጣ ሁኔታዎች ከስፍራቸው ስለተነሱ ሰላም አይመጣ ባላችሁበት ስፍራ ባላችሁበት ሁኔታ የእግዚአብሔር ሰላም ይሆንላችሁ ሃሌሉያ ሁነት ደስ የሚል ጌታ መንፈስ ይሰማኛል። ጌታ በጣም እንደተናገራቸው አምናለሁኝ በጣም ጌታ ዛሬ እንዳገኛችሁ ተስፋ አደርጋለሁኝ ነፍሳችሁን እንዳረጋጋት በጣም አምናለሁኝ እግዚአብሔር እንደመጣልን አምናለሁኝ ክብር ለጌታ ይሁን አባቶ እናመሰግናለን ስለተናገርከን ድንቅ ቃል ስም ይባረክ ሰላም ሆኖልን በሰላም ስለምንወጣ ስም ይባረክ ከዚህ ቀን ጀምሮ ዘመናችን በዚህ እውነት ይሞላ በክርክር መንደር አንገኝ በጭቅጭቅ መንደር አንገኝ በተስፋ መቁረጥ መንደር አንገኝ በችኮላ መንደር አንገኝ በፍራስትሬሽን መንደር አንገኝ ህይወትን እንዳናቁ እግዚአብሔር መራመድ ይሁንልን ህይወትን መቀጠል ይሁንልን መራመድ ይሁንልን መጓዝ ይሁንልን ደግሞ እግዚአብሔር ሆይ ማጣጣም እንዲሆንልን ዛሬ በጌታ በኢየሱስ ስም ፍጹም የሆነ ያንተ መለኮታዊ ሰላም እንዲሆንልን በጌታ በኢየሱስ ስም ጸልየናል ስለተናገርከን ስላበዛን መንፈስ ስም ይባረክ ሁሉም በመተወደው በልጅ በክርስቶስ ኢየሱስ ስም አሜን